ኢትዮጵያ ያላትን ለም መሬት በግብርናው ክፍለ ኢኮኖሚ አሟጣ ከተጠቀመች በመቶ ሚሊዮኖች ኩንታል ሰብልን ብቻ ሳይሆን በቢሊየን ሊቆጠር የሚችል ምርትን ማምረት የሚያስችል አቅም እንዳላት ይነገራል። ሀገሪቱ ከ60 ሚሊዮን ሄክታር በላይ የሚሆነው መሬቷ ለግብርና የሚለማ ቢሆንም እስካሁን ግን ከ14 ሚሊዮን ሄክታር በላይ መጠቀም አልተቻለም። በተለይ ወንዞች በሚፎልሉበት የአዋሽና ዋቢ ሸበሌ ተፋሰስ ስር ባሉት የአፋርና ሶማሌ ሜዳማ ለም መሬቶች ለመስኖ ልማት አመቺ ቢሆንም እስከዛሬ ድረስ በስፋት ጥቅም ላይ መዋል አልቻሉም ነበር። አሁን ግን ሁለቱን ክልሎች ጨምሮ በአማራና ኦሮሚያ ክልል የተጀመሩት የስንዴ መስኖ ፕሮጀክቶች ከጅምራቸው ጥሩ ምርታ ያሳዩ ሆነዋል። ኢትዮጵያ ስንዴን ለማምረት ከፍተኛ የሆነ እምቅ ሀብት አላት። የውሃ ሀብት አላት፣ ለም መሬት አላት፣ ሰፋፊ መሬቶች አሉ። እነዚህን ተጠቅመን ማምረት ስንችል ተገቢነት በሌለው ሁኔታ ከውጭ እያስገባን ቡና፣ ሰሊጥ፣ የተለያዩ የቆዳ ውጤቶችን አስወጥ ሽጠን የምናገኘውን ዶላር ስንዴ ነው የምንገዛበት። ይሄ ደግሞ በጣም ፌር አይደለም። ስለዚህ አሁን ያለው ልምድ በመቀመር አሁን ቀላል አይደለም። 100,000 ሄክታር ምናልባት ሰው ሲያስበው ጥቂት ሊመስል ይችላል። ስራ ውስጥ ስትገባ ግን አንድ ሄክታርን በጣም አድካሚ ነው። ስለዚህ ዘንድሮ ከ100,000 በላይ አችቭ እናደርጋለን ብዬ አስባለሁ። ይሄ ደግሞ እንደ ሀገር በጣም ከፍተኛ ስኬት ነው ብዬ አስባለሁ። ምንም እንኳ 300,000 አቅደን እዛ ጋር መድረስ ባንችልም ትልቅ አችቭመንት ነው ብዬ አስባለሁ። ኢትዮጵያ በየዓመቱ ለምግብ ዋስትናዋ ከሚያስፈልጋት ውስጥ 20 ሚሊዮን ኩንታል ስንዴ ከውጭ በግዢ በማስገባት ነው የምትተካው። ይህ ደግሞ በዓመት ከ700 ሚሊዮን ዶላር በላይ ወጪን እንድታወጥ ያስገድዳታል። አሁን እየተመረተ ካለው የስንዴ መስኖ ፕሮጀክት ታሰበው 300,000 ሄክታር መሬት ግማሹን ማልማት ከተቻለ ለስንዴ የሚወጣውን 50% የውጭ ምንዛሬ መቀነስ ይቻላል። ትንሹን ቁጥር እንውሰድና 200,000 ሄክታር ብንዘራና በሄክታር 50 ኩንታል ብናመርት 10 ሚሊዮን ኩንታል የሚሆን የስንዴ ምርት እናገኛለን። ይሄ ማለት 50% ከውጪ የምናስገባውን ምርት እናስቀራለን። ወደ ገንዘብ ስንቀይረው ደግሞ ወጪ ሲሆንብን የቆየው 700 ሚሊዮን የአሜሪካ ዶላር 350 ሚሊዮን ዶላር ሴፍ እናደርጋለን። ለሚቀጥለው ዓመት 300,000 ከዛም በላይም ዘርተን ከውጭ የሚመጣውን ስንዴ ሙሉ በሙሉ የምናቆምበትን ሂደት እየጠረግን ነው ያለን። በእርግጥ ኢትዮጵያ በመስኖ ልማት ላይ በተለይ በስንዴ ትንሽ እንኳን አቅሟን ብትጠቀም ራስን ከመቻል ባለፈ ለጎረቤት ሀገራትም የሚጠቅም ምርትን ማግኘት ይቻላል። አሁንም ቢሆን በክረምቱ መኸር ወቅት የተመረተውን ጨምሮ በበጋው መስኖ የሚመረተው ስንዴ ሲካተት ከፍተኛ የሆነ የምርት መሻሻል እንደሚኖር ይጠበቃል። በዚሁ ከሄድን አሁን ወደ 450,000 ሄክታር በመስኖ ስንዴ ብናለማ ይሄ አገሪቱ ከውጭ የምታስገባውን ሙሉ በሙሉ መተካት ይችላል። ስለዚህ ኢትዮጵያ በስንዴ ምርት ራሷን እንድትችል ሁለት አይነት አማራጮች አሉ። አንደኛው የመስኖ ስንዴን ማስፋት ነው። የመስኖ ስንዴ ስንል ደግሞ በቆላማው ብቻ ሳይሆን በደጋማው አካባቢም በወይና ደጋውም አካባቢ ዋናው የክረምት የመኸር ምርቱ ከተሰበሰበ በኋላ መስኖን በመጠቀም ማብቀል ይቻላል። ስለዚህ አንደኛ በመስኖ ስንዴን ማብቀል፣ ሁለተኛ ደግሞ አሁን እየተበቀለ ያለው በ1.8 ሚሊዮን ሄክታር ላይ በመደበኛ በዝናቡ ወቅት በመኸር ወቅት ስንዴ እየለማ ይገኛል። እሱን ኢንቴንሲፋይ ብናደርገው ዘመናዊ ቴክኖሎጂዎችን ብንጠቀም በሱ ላይ ሰፊ የሆነ ጋፕ አለ፣ የይልድ ጋፕ አለ። አሁን እስከ 30 ኩንታል ፐር ሄክታር ነው የምናገኘው። ስንዴን ግን እስከ 7 ድረስ ማሳደግ እንችላለን። አሁን ባለው የበጋ መስኖ ልማት ፕሮጀክት ዘር የመሸፈንና መሬት የማዘጋጀት ስራው የተከናወነ ነው። ይህ ደግሞ በግብርናው ክፍለ ኢኮኖሚ አዲስ እምቅ የውጤታማነት ባህልን እየፈጠረ ነው። ከ200,000 ውስጥ አሁን እስከ 160,000 ድረስ የመሬት ዝግጅቱ አልቋል። ከዛ ውስጥ ወደ 70,000 ሄክታር የሚሆን በዘር ተሸፍኗል። በቀጣይ በዚህ ወር ውስጥ ዘሩን መዝራቱን እንጨርሳለን የሚል እቅድ ይዘን ነው እየሰራን ያለ ነው። እንደ አገር ትልቅ ለውጥ ያመጣል ብለን እንገምታለን። ይሄ እንግዲህ ሲደርስ አሁን የክረምቱ እህል አለ፣ በክረምት የተመረተው ስንዴ አለ። በክረምት የተመረተውም ስንዴ በጣም ምርት እንደሚጨምር እንጠብቃለን። ለምንድን ነው የሚጨምረው? አንደኛ ግብአት በአግባቡ ተጠቅመዋል። አሲድ የነበረበትን መሬት ክሌም አድርገን አዳዲስ መሬቶችን ወደ ስንዴ መልሰን ስንዴ እየተመረተ ነው ያለው።
መሬት በማጠፋፈም ስንዴ እየተመረተ አለ። ይሄ ሲጨመርበት ዋጋ በጣም እንዳይወርድ እዛ ላይም ውይይት እየተካሄደበት ነው ያለው። ሀገሪቱ አሁን ላይ በግብርናው ክፍለ ኢኮኖሚ መሻሻልን ለማምጣት እያደረገችው ላለው ጥረት አርሶ አደሩም እንዲሁም ባለሀብቱም መሪ ተዋናይ እንዲሆን የዋጋውን ሁኔታ ማሻሻልን ጨምሮ ትስስርን የመፍጠር ስራው ደግሞ ቸል ሊባል የሚገባው ስራ አይደለም። ለዚህም ነው አሁን ላይ መንግስት የተመረተው ከፍተኛ ምርት ዋጋ እንዳያጣና ጅምር ተስፋውን እንዲለመልም የትስስር ስራው ላይ ትኩረት ማድረጉ። በክረምት የተመረተውን አሁን በበጋ በመስኖ የሚመረተውም የአርሶ አደሩን ዋጋ እጅግ በጣም የሚያወርደው ከሆነ የመቆሚያ ፕራይስ ወይም ደግሞ አርሶ አደሩ ያወጣ ወጪ አለ፣ ባወጣ ወጪው ላይ ሊያገኝ የሚገባው ትርፍ አለ። ከዛ በታች ከወረደ መንግስት እንዲገዛ ወይም የመንግስት አካላት ለምሳሌ አደጋ መከላከል ሊገዛ ይችላል፣ ናሽናል ፉድ ሪዘርቭ ሊገዛ ይችላል፣ ሌሎች የእህል የሰብል ገበያ ድርጅት ሊገዛ ይችላል፣ ሌሎች የሚገዙ ድርጅቶች እንዲገዙ ይደረጋል። ከዛ በላይ ከተሸጠ በጣም ጥሩ ነው። አርሶ አደሩ የበለጠ ተነሳሽነቱ ጨምሮ ብዙ ማምረት ይችላል ማለት ነው።